ቅዱሳን ወገኖች የሚከተለውን መልእክት ያስቀመጥኩት በወቅቱ ያለውን የኮሮና ቫይረስ ወረርሽኝና መፍትሄውን በተመለከተ የተለያዩ ግራ የሚያጋቡ መረጃዎች በመሰራጨታቸው ምክንያት ያለውን እውነት አለ ወገኖቻችን በእኛ ቋንቋ ግልጽ በማድረግ ለማስረዳት ሲሆን ከዚህም በተጨማሪ ክርስትና በትክክል ያልገባቸው ወገኖች መጠንቀቅን አለማመን ወይም መፍራት ብቻ አድርገው ስለሚመለከቱት በዚህ ጉዳይ ላይ የእግዚአብሔር ቃል ዚና ስለመሰል ጉዳዮች የሚናገረውን በጥቂቱም ቢሆን ለማሳየት ስል ነው። በማጠቃለያው ላይ ከእያንዳንዳችን እንደ ሰው ብሎም እንደ ክርስቲያን ምን ማድረግ ይጠበቅብናል ለሚለው ጥያቄ መልስ ለማሳየት በመሞከር ከእውቀት መጉደል በላይ እጅግ ክፉ ነገር የለምና ሊወሰዱ የሚገባቸውን መፍትሄዎች ከእግዚአብሔር ቃልና ከአስቸኳይ ጊዜ አዋጁ ይዘት አንጻር በማሳየት ከእውቀት መጉደል ሊመጣ የሚችለውን አደጋ ብቻ ለማስቀረት ካልተቻለም ለመቀነስ የበኩሌን ጥቂት አስተዋጽኦ ለማድረግ ለመጣር ነው። ከሰማችሁት በኋላ እውነተኛ ግንዛቤ ባለማግኘት ራሳቸውንና ሌሎችን አደጋ ላይ እንዳይጥሉ መልእክቱን ለሁሉም ሰው እንድታደርሱ በጌታ ፍቅር አሳስባለሁ። የኮሮና ቫይረስ ስርጭት በዓለም አቀፍ ደረጃ ምን ላይ ደርሷል? በዓለም አቀፍ ደረጃ እስከ ረቡዕ ማርች 11 2020 ጠዋት ድረስ 120 ሺህ ሰዎች በቫይረሱ እንደተያዙ ዋሽንግተን ፖስት ዘግቧል። ከዚህ ቁጥር ውስጥ ከ80 ሺህ በላይ በቻይና ውስጥ፣ ከ10 ሺህ በላይ በጣሊያን ውስጥ፣ ወደ 8 ሺህ አካባቢ በደቡብ ኮሪያ ውስጥ የተያዙ ናቸው። ጣሊያን ውስጥ እስከ ማርች 10 2020 ዓመተ ምህረት ከምሽቱ 18 ሰዓት አካባቢ ድረስ በቫይረሱ ተይዘው የሞቱ 631 በቫይረሱ ተይዘው የዳኑ 1004 ሰዎች ናቸው። የጣሊያን መንግስት ምን እርምጃ ወሰደ? ከበሽታው ስርጭት ከፍተኛነት የተነሳ ያስቸኳይ ጊዜ አዋጆችን በማወጅ በሰው እንቅስቃሴ ላይ ገደቦች ተጥለዋል። እነዚህ ገደቦች በበሽታው የመለከፍን ክስተት ለመቀነስ ታስበው የተጣሉ ሲሆን በዚህም መሰረት አስቀድሞ እስከ ማርች 15 2020 ድረስ ታውጆ የነበረው ገደብ እስከ ኤፕሪል 3 2020 ድረስ እንዲራዘም ተደርጓል። በጣሊያን አስቀድሞ የተጣለው ዞና ሮሳ ወይም ቀይ ክልል በማለት የተጠቀሰው ሰሜን ጣሊያን ብቻ የነበረ ሲሆን አሁን ግን ቫይረሱ በመላው ጣሊያን በመገኘቱ ቀይ ክልል የሚለው ስያሜ 20ዎቹንም የጣሊያን ክልሎች የሚያጠቃልል እንዲሆን ተደርጓል። የጣሊያን መንግስት የጣላቸው ገደቦች ምን ምንድን ናቸው? አንደኛ፣ በጣሊያናውያንና ጣሊያን ውስጥ በሚኖሩ የሌሎች አገር ዜጎች የታቀዱ ጉዞዎች አስገዳጅ ካልሆኑ በስተቀር ተከልክለዋል። ወደ ስራስ መሄድ ይቻላል? አዎ፣ ወደ ስራ መሄድ ይቻላል። ነገር ግን ሰራተኞች የሚቻላቸው ከሆነ እረፍት እንዲወጡ ወይም ስማርት ወርኪንግ ወይም ደግሞ ስራን ከርቀት መስራት የሚለውን መርህ እንዲከተሉ በመንግስት ተመክረዋል። የተዘጉና የታገዱ እንቅስቃሴዎችስ የትኞቹ ናቸው? ትምህርት ቤቶች፣ ዩኒቨርሲቲዎች፣ ሙዚየሞች፣ የባህል ማዕከሎች፣ ሲኒማዎች፣ ቲያትር ቤቶች፣ ቤተ መጻሕፍቶች፣ መጠጥ ቤቶች፣ የምሽት ክለቦች፣ ቢንጎ መጫወቻዎች፣ መዋኛዎች፣ ስፖርት ቤቶች፣ ፍል ውሃዎች፣ ሐውልትና ቅርሳቅርስ የሚጎበኝባቸው ቦታዎች፣ በስነ ቁፋሮ የተገኙ ታሪካዊ ቦታዎችና የበረዶ ላይ መንሸራተቻ ቦታዎች እንዲዘጉ ተደርገዋል። ስፖርትና ባህላዊ ዝግጅቶችን ጨምሮ በመላው ጣሊያን ህዝባዊ ስብሰባዎች ሁሉ የተከለከሉ ናቸው። የሃይማኖት ተቋሞችን በተመለከተስ ምን ተደርጓል? ሃይማኖታዊ ፕሮግራሞች፣ የጥምቀት ስነ ስርዓት፣ የጋብቻ ስነ ስርዓቶች፣ የቅዱስ ቁርባን ስነ ስርዓቶች እንዲሁም የቀብር ስነ ስርዓቶች አስቀድሞ በወጣላቸው ፕሮግራም መሰረት ከመከናወን ተሰርዘዋል። ሸቀጣ ሸቀጦችንና መድኃኒቶችን ለመግዛት መውጣት ይቻላል? አዎ ይቻላል። ሱፐርማርኬቶች፣ ባሮች ወይም ካፍቴሪያዎች እና የምግብ ቤቶች ከጧቱ 6 ሰዓት እስከ 18 ሰዓት ድረስ ክፍት በመሆን ግልጋሎት ይሰጣሉ። ነገር ግን በእነዚህ ስፍራዎች በአዋጁ የተቀመጡትን
የጥንቃቄ ሂደቶች ተከትሎ ማለትም በአንድ ሜትር ርቀት አንዱ ከአንዱ በኋላ በመሰለፍና በመቀመጥ በስፍራው ጉዳዩን የሚያስተባብሩ አካላት የሚሰጡትን መመሪያ በመከተል መንቀሳቀስ ወይም መጠቀም ይገባል። ከቦታ ቦታ የእንቅስቃሴን መጠን በመቀነስ የቫይረሱን ስርጭት መጠን ለመከላከል ሲባል የኦንላይን የፋርማሲ አገልግሎት የተጀመረ ሲሆን የሚከተለውን ቁጥር በመደወል ይህንን አገልግሎት መጠቀም ይቻላል። 800-189-521 800-189-521 ለድንገተኛ ሁኔታዎች ረዳታ ፍለጋ መንቀሳቀስ ይቻላል። አዎ፣ በጤንነትና በቤተሰብ ምክንያት ድንገተኛ ረዳታ ፍለጋ መንቀሳቀስ ይቻላል። ከአንዱ ከተማ ወደ ሌላው ከተማስ መንቀሳቀስ ይቻላል? መንግስት ዜጎች ከአንዱ ከተማ ወደ ሌላው ክልል ወይም ወደ ሌላው ከተማ መጓዝ እንዲያቆሙ ጠይቋል። ነገር ግን በጤንነት ችግር ምክንያት እርግጠኛ ለሆነ ሥራ፣ ለድንገተኛ የቤተሰብ ጉዳይ እንዲሁም ወደ ገዛ ቤታቸው ለመመለስ ሰዎች መጓዝ ይችላሉ። ከአንዱ አካባቢ ወደ ሌላው አካባቢ ለመንቀሳቀስ የጉዞ ሰነድ ያስፈልጋልን? አሁን በማንኛውም የጣሊያን ከተማ ውስጥ የሚንቀሳቀሱ ግለሰቦች የሚንቀሳቀሱበትን ምክንያት የሚገልጠውን በመንግስት የተዘጋጀውን ፎርም በመሙላትና በመፈረም መያዝ ይገባቸዋል። ይህ ፎርም በአሰሪዎች ሊሞላ የሚችል ሲሆን ይህንን ሰነድ በማናቸውም ስፍራ፣ በመንገድ ላይ፣ በባቡር ጣቢያዎች እንዲሁም በአውሮፕላን ማረፊያዎች ወዘተርፈ የጸጥታ አስከባሪዎች አስቆመው ይጠይቃሉ። ማንም ከላይ ከተገለጹት ድንገተኛና አስገዳጅ ምክንያቶች ውጪ መንቀሳቀስ የለበትም። የአስቸኳይ ጊዜ አዋጁን ተከትሎ የወጣን የእንቅስቃሴ መገደብ በመጣስ የሚንቀሳቀሱ ላይ የሚወሰደው የቅጣት እርምጃ ምንድን ነው? ይህንን አዋጅ በመጣስ ወይም የውሸት ምክንያቶችን በማቅረብ የሚንቀሳቀሱ ሰዎች 206 ዩሮ መቀጫ የሚቀጡ ሲሆን የሶስት ወር እስራት ያስፈርድባቸዋል። በመኖሪያ ቤቴ አካባቢ እንቅስቃሴ ማድረግ ይችላልሁን? አዎ ይቻላል። ከአካባቢ ብዙ ሳይርቁ መንቀሳቀስ ወይም አየር መቀበል ይቻላል። ነገር ግን አንዱ ሰው ከሌላው ሰው በአንድ ሜትር ርቀት ላይ በመራመድ መንቀሳቀስ እና ራሱንና ሌሎችን ከአደጋ መጠበቅ ይጠበቅበታል። መንግስት የቫይረሱን ስርጭትና የተጠቂዎችን መጠን ለመቀነስ ከእያንዳንዱ ሰው የሚጠብቀው ኃላፊነት ምንድን ነው? አንዱና ዋነኛው መፈክር ወይም ቁልፍ ቃል እኔ ቤቴ ውስጥ እቆያለሁ ወይም እኔ ቤቴ እቀመጣለሁ የሚል ሲሆን ጉዳዩ የሚመለከታቸው አካላት የሚያደርጉትን ነፍስ የማዳን ተልዕኮ ለማገዝ እንዲሁም ከቫይረሱ ስርጭት ራስንም ሆነ ሌሎችን ለማዳን እንዲቻል በአዋጁ ለተወሰነው የጊዜ ገደብ ዜጎች በቤቶቻቸው ውስጥ እንዲቆዩ መንቀሳቀስ የግድ አስፈላጊ በሚሆንበትም ጊዜ የተቀመጠውን መመሪያ ተከትለው እንዲንቀሳቀሱና በዚህ መልክ ስርጭቱን መቆጣጠር እንዲቻል ማድረግ መንግስት ከእያንዳንዱ ዜጋ የሚፈልገው ጉዳይ ነው። የአብያተ ክርስቲያናት ሁኔታስ ምን ሊመስል ይገባል? በመጀመሪያ ደረጃ በብዙ ቦታዎች የነገሩን አሳሳቢነት በመረዳት አብያተ ክርስቲያናት ተዘግተዋል። ይህ የአብያተ ክርስቲያናት የመዝጋት ውሳኔ አንደኛ ክርስቲያናዊ ኃላፊነት የሚሰማቸው በመሆናቸው፣ ሁለተኛ ከመንግስት ጋር በመተባበር ወረርሽኙን መቆጣጠር እጅግ አስፈላጊ መሆኑን በመረዳታቸው ላይ የተመሰረተ ነው። ይህ የአብያተ ክርስቲያናት ውሳኔ ሀ ጤናማውን የክርስቶስ ቤተክርስቲያን የወንጌል አስተምህሮ በተግባር በማሳየት ወንጌልን የሚያስከብር ነው። ለ የወንድሞችንና የእህቶችን ህይወት የቫይረሱ ስርጭት ከመያመጣው አደጋ ለመጠበቅ የተወሰነ ነው። ሐመሮሃ ባልንጀራህን እንደራስህ ውደድ የሚለውን የእግዚአብሔርን ቃል መታዘዝና ከእግዚአብሔር ቃል እውነት ጋር የተስማማ የሆነውን የመንግስት ያስቸኳይ ጊዜ አዋጅ ማክበር ነው። ክፍት የሆኑ አብያተ ክርስቲያናት ካሉ ደግሞ ማናቸውንም እንቅስቃሴያቸውን በአስቸኳይ ጊዜ አዋጁ በወጣው መመሪያ መሰረት የሚያንቀሳቅሱ መሆን አለባቸው። የወጣውን መመሪያ ተከትለው አብያተ ክርስቲያናት መስራታቸውን ለመቆጣጠር የጸጥታ አስከባሪዎች፣ ፖሊስና ካራቢኔሪ፣ ሙኒሲፓል ፖሊሶች
እና የመከላከያ ሰራዊት አባላት ቁጥጥር የሚያደርጉ ሲሆን አዋጁን በጣሱት አካላት ላይ ክስ መመስረትን ጨምሮ ወዲያውኑ ወደ ቅጣትና እስራት የሚያደርስ እርምጃ ሊወስዱባቸው ይችላሉ። እኛ ክርስቲያኖች ምን ልናደርግ ይጠበቅብናል? አንደኛ በእግዚአብሔር ፊት መቅረብ። በመጀመሪያ ደረጃ በዚህ የመከራ ጊዜ የእግዚአብሔርን የምሕረት ፊት መፈለግ ከእያንዳንዱ ክርስቲያን የሚጠበቅ ነው። ሰው መፍትሄ ላላገኘለት ችግር መፍትሄ ከእግዚአብሔር ብቻ ነውና። አይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይንና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እግዚአብሔር ይጠብቅሃል፣ እግዚአብሔር በቀኝ እጅ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል ተብሎ እንደ ተጻፈ መዝሙር 121 ከ1 እስከ 8 እንዲህ እንደ ተጻፈው ወደ እግዚአብሔር የምሕረት ዙፋን በጸሎት መቅረብ ከእያንዳንዱ ክርስቲያን የሚጠበቅ ነው። በዚህ የጸሎት ሂደት ውስጥ አንደኛ በእርሱ ላይ ያመጸውን የትውልዳችንን ኃጢአት እግዚአብሔር እንደ ምሕረቱ ብዛት ይቅር እንዲል መጸለይና መማለድ ይጠበቅብናል። ሁለተኛ በመስኩ ተሰማርተው ምርምር በማድረግና በማከም ስርጭቱን በመከላከል ሥራ ላይ የተሰማሩትን እግዚአብሔር እንዲጠብቃቸው አእምሯቸውን በመክፈት መፍትሄውን እንዲያመለክታቸው መጸለይ ይጠበቅብናል። ሶስተኛ የቫይረሱ ተጠቂ ሆነው በሞትና በሕይወት መካከል ያሉትን ጌታ እንደ ምሕረቱ ብዛት እንዲፈውሳቸው ከሥጋ በሽታ ብቻ ሳይሆን ወደ ነፍሳቸው አዳኝ እንዲመጡ የልቦናቸውን ዐይኖች ጌታ እንዲከፍት መጸለይ ይገባናል። አራተኛ በቫይረሱ ዘመድ አዝማዶቻቸውን እንዲሁም ወዳጆቻቸውን በሞት የተነጠቁትን የእግዚአብሔር ምሕረት ጸጋ አበርትቶ ከእርሱ ጋር እንዲያቆማቸው ልንጸልይላቸው ይጠበቅብናል። ሁለተኛው በዚህ ሐሳብ ስር የጥንቁቅነት ሕይወት መምራት ነው። ክርስቲያን በማናቸውም የሕይወቱ አጋጣሚ አለመጠንቀቁ፣ አለመታዘዝ፣ አልፎም እግዚአብሔርን መፈታተን መሆኑን በመረዳት ጥንቁቅ ሕይወት መምራት ደግሞ አስተዋይነት መሆኑን በመገንዘብ መመላለስ ይገባዋል። ስለዚህም የቫይረሱን የመዛመቻ መንገዶች በመረዳት የተቀመጠውን የጥንቃቄ መስመር በመከተል መንቀሳቀስ አለማመን ወይም መፍራት ተደርጎ መቆጠር የለበትም። ፈጽሞ እንዲህ መቆጠር የለበትም። ሁል ጊዜ የሚፈራ ሰው ምስጉን ነው፣ ልቡን የሚያጸና ግን በክፋት ላይ ይወድቃል። ምሳሌ 28 ቁጥር 14 በዚህ የእግዚአብሔር ቃል ክፍል እንደምናየው በራሱ ግምትና ስሜት በድፍረት ወደፊት የሚራመድ ሰው፣ ጥንቃቄ የማያደርግ ሰው ክፋት ላይ ሊወድቅ እንደሚችል ነው። በተቃራኒው አለማመን ማለት የእግዚአብሔር ቃል ከተላላፊ በሽታዎች ለመዳን ሕመምተኛውን ለብቻው አግልሎ የሕክምና እርዳታ እንዲያገኝ ማድረግ ነው ብሎ ሳለ ያንን ትዕዛዝ አለመቀበል መሆኑን መረዳት ይገባናል። በተላላፊ በሽታ የተጠቃ ሕመምተኛ የተጠቀመባቸውን ማናቸውንም ዕቃዎች ሊታጠቡና ሊነጹ የሚችሉትን በማጠብና በማንጻት በማቃጠል ራስንና ሌሎችን ከተላላፊ በሽታዎች መከላከል ዓለም ለቤተ ክርስቲያን ያስተማረችው ሳይሆን እግዚአብሔር በባሪያው ሙሴ በኩል ለሕዝቡ የሰጠው የጥንቃቄ እና የበሽታዎችን ስርጭት የመከላከል ስርዓት መሆኑን ትዕዛዝ መሆኑን መገንዘብ ያስፈልገናል። ይህንን እውነት ከሚያስረዱ የመጽሐፍ ቅዱስ ክፍሎች ጥቂቶቹን እንመልከት። በመታጠብ ራስን ከተላላፊ በሽታ ስለመከላከል በዘሌዋውያን ምዕራፍ 15 ከ1 እስከ 12 ተጽፎ እናገኛለን። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው፣ ለእስራኤል ልጆች እንዲህ ብላችሁ ንገሯቸው፣ ማንም ሰው ከሥጋው ፈሳሽ ነገር ቢወጣ ስለሚፈሰው ነገር እርኩስ ነው። ስለሚፈሰው ነገር እርኩስነቱ ይህ ነው፣ ነገር ግን ፈሳሹ ቢፈስ ወይም ከመፍሰሱ ቢቆም እርሱ እርኩስ ነው፣ እሱ እርኩስ መሆኑ ነው። ፈሳሽ ነገር ያለበት ሰው የሚተኛበት መኝታ ሁሉ እርኩስ ነው፣ የሚቀመጥበትም ነገር ሁሉ እርኩስ ነው። መኝታውን የሚነካ ሁሉ ልብሱን ይጠብ፣ በውሃም ይታጠብ፣ እስከ ማታም ድረስ እርኩስ ነው።
فساش نجر ياللبت سو يتكمت أبت نجر لا يميك أمت أبت سو لبسوني تب بوها ميت تب اسكما تام درس ركوسنو فساش نجر ياللبتن يسو سجا يمينكا لبسوني تب بوها ميت تب اسكما تام درس ركوسنو فساش نجر ياللبتن سو بنسو سو لاي بيتفا فساش نجر ياللبت سو بنسو سو لاي بيتفا لبسوني تب بوها ميت تب اسكما تام درس ركوسنو فساش نجر ياللبت سو يتك أم متبت كورتشا هلو ركوسنو كبتاتشوم ياللون نجر يمينكا اسكما تدرس ركوسنو نزينم نجروش يمينسا لبسوني تب بوها ميت تب اسكما تام درس ركوسنو فساش نجر ياللبت سو الجون بوها سايت تب يمينكا هلو لبسوني تب بوها ميت تب اسكما تام درس ركوسنو فساش نجر ياللبت سو يمينكاون يشكلاكا يسبروت ينشاتونم اكاهولو بوها يتاتب فساش نجر ياللبت سو يمينكاون يشكلاكا يسبروت ينشاتوم اكاهولو بوها يتاتب كزي كالاي كانبابنو كفل اندمن الردو فساش نجر يميوت اوسو بهممو مكنيات كميوت او فساش يتنسا اركوس ويم يتبكلنو مبالونو كزي يتنسى ييساو ينكاچو اقاوچ ويم لبسوچ انديهم هممتنياون ينكو سووچ هلو بميقبا بمتاتب كالنسونا كالنسو يتبكلونا ليلاون سو بتمساساي بشتا اندي يازي ميادرگو مهناچون بزي مكنيات اقزي ابهير يمتاتبنا يمنساتن سرات لتقماچن دنگگا وغني بنتاتب ويم بنتنقق لراساچن قطلوم لليلوچنو ليلو كورانتين ويم هممتنيون كتين عمو سو بمليت يدوين سرچت يمكلاك الهيدت بمزعف قدس وس ما يتحجنو مزعف قدس بزلوين مرافة سراسوس كأن دس كهة سبات سنانب يسيقاد ويبشتا مهونون لما الرقاقت بإبراويو كهن الناحكيم يميد الرقون مرمران يمرمران هيدت تكتلو يميد الرقوتن وسانيوش يمين ناقرنو عند هاريسن غلزا بتنتو زمن በሐኪምነት የሚያገለግሉት ካህናት በተላላፊ በሽታዎች የተያዙ ህመምተኞችን ከጤናማው ሰው በመለየት የተላላፊ በሽታዎችን ስርጭት በመቆጣጠር ይታወቁ ነበር። እንዳሁኑ ዘመን ስግብግብ አገልጋይነን ባዮች ስለ ህዝባቸው ጤንነት ኃላፊነት የማይሰማቸው አልነበሩ። በዚሁ የዘለዋዮን መጽሐፍ ምዕራፍ 13 46 እስከ 52 እንደተገለጠው በለምጽና በሌሎች ለምጽን በሚመስሉ ህመሞች የተጠቁ ሁሉ አስፈላጊው ምርመራ በሐኪሙ ካህን አማካይነት ተደርጎላቸው ንጹህ ናቸው እስኪባሉ ድረስ ከጤናማው ማህበረሰብ ተለይተው እንዲቆዩና ፈውሳቸው ተጣርቶ ወደ ማህበረሰቡ እንዲቀላቀሉ ሲደረግ ያልዳኑቱ ወይም ህመማቸው ወደ ሌሎች ተላልፎ ጉዳት እንደሚያመጣ የሚታመንባቸው ግን ከከተማ ውጪ ለእነርሱ በመኖሪያነት በተወሰነ አካባቢ እንዲኖሩ ይደረግ ነበር። ደዌው ባለበት ዘመን ሁሉ እርኩስ ይሆናል። እርኩስ ነው ብቻውን ይቀመጣል መኖሪያውም ከሰፈር ውጪ ይሆናል ኦሪት ዘለዋያን ምዕራፍ 13 ቁጥር 46 ይህን አሰራር ሳይንሱ ኳራንቲን በማለት የሚገልጸው ሰዎችን የሚበክሉ በሽታዎች ካሉባቸው አካባቢዎች የመጡትን ሰዎች በአንድ ስፍራ መወሰንን ወይም በበሽታ የተጠቁትን አካባቢዎች ከሌላው አካባቢ ጋር የተለመደውን ማህበራዊ ግንኙነት እንዳያደርጉ በመከልከል የበሽታን መዛመት የመከላከል መንገድ ሆኖ እናገኛለን። ከዚህ በተጨማሪ በደዌው የተመረዙ ልብሶችን በሽታን እንዳያስተላልፉ እንዲቀጠሉ ያደርጉ እንደነበር በዘለዋያን ምዕራፍ 13 47 እስከ 52 እናነባለን። የለምጽ ደዌ በልብስ ላይ ቢሆን ልብሱም የበግ ጠጉር ወይም በፍታ ቢሆን በድሩ ወይም በማጉ ላይ ቢሆን በፍታ ወይም የበግ ጠጉር ቢሆን አጎዛ ወይም ከአጎዛ የሚደረግ ነገር ቢሆን ደዌው በልብሱ ወይም በአጎዛው ወይም በድሩ ወይም በማጉ ወይም በአጎዛው በሚደረገው ነገር አረንጓዴ ወይም ቀይ ቢሆን የለምጽ ደዌ ነው ለካህኑ ይታያል። ካህኑ ደዌውን አይቶ ደዌው ያለበትን ነገር 7 ቀን ይዘጋበታል። በ7ኛው ቀን ደዌውን ያያል። ደዌውም በልብስ ላይ ወይም በድሩ ላይ ወይም በማጉ ወይም በአጎዛው ወይም ከአጎዛው በሚደረገው ነገር ቢሰፋ ደዌው እየገፋ የሚሄድ ለምጽ ነው እርኩስ ነው። ልብሱን ያቃጥል ድሩ ወይም ማጉ የበግ ጠጉር ወይም በፍታ ቢሆን ወይም ከአጎዛው የተደረገ ቢሆን ደዌ ያለበት ሁሉ እየገፋ የሚሄድ ለምጽ ነውና በእሳት ይቃጠል።
أوريت زلويان مرافاس راسوس كاربا سبات اسك همساولت يخ يتليا يو فيروسو چننا باكتيريو چن كاكوساكوسو شلا يما سوگد هيدت باهونو زمن ديسينفكت مادرق ويم ماتب ويم مانسات بمبال يميقلس اوسيهون كاكزيابير قال اونت يتغنينو انجديه اسكدمو باكزيابير يتاززون ساينسم باعندم هون باليلا منجد كاكزيابير قال وسدو يتتك امبت يالون اونت عالمت تازز اكزيابيرن عالم عمننا عالمت تازز مهونون مغنزبنو انيا كريستيانوش بدم نفس يتملال لسو يما يوكوتننا يمسالاتشون يتناغرو የእግዚአብሔር ልጅ ነኝ የሚሉትን አምነዋለሁ የሚሉትን አምላክ ቃል የሚጣረሱትን ሆነን ልንገኝ አይገባንም። ሌላው ሚዛኑን መጠበቅ ያለበት ሁነት ቢኖር በዚህ የመከራ ሰዓት በተለያዩ የግድ እንድንንቀሳቀስ በሚያስገድዱን ምክንያቶች ስንንቀሳቀስና ሌሎቻችን ደግሞ ጌታ ተልኮ ሰጥቶኛልና የተጨነቀውን ወገኔን ረዳለሁ ስንል የምንንቀሳቀስ ከሆነ ለናደርጋቸው ያሰብናቸው ነገሮች ሁሉ በቫይረሱ ላለመጠቃትና ስርጭቱ ላለማባባስ እንደ መከላከያ ያገለግላሉ ተብለው የተቀመጡትን ቅድመ ሁኔታዎች የተከተለ መሆን እንደሚገባው ነው። ለምሳሌ በእያንዳንዱ ሰው መካከል ያለው ርቀት ቢያንስ 1 ሜትር ርቀት መሆን አለበት። በመጨባበጥና በመተቃቀፍ ሰላም ተመለዋወጥ አይቻልም። ከዚህም በተጨማሪ ማናቸውም ህዝብ የሚጠቀምባቸው የመጓጓዣ አገልግሎቶች አውቶቡሶች ትራሞች ታክሲዎች ሜትሮዎች ከመጠቀም በኋላ አፍንና አፍንጫን አይንን ባለመንካት መመላለስ የሚገባ ሲሆን ሌላ ነገር ከመንካት በፊት በሚገባ መታጠብ ይገባል። እነዚህን መመሪያዎች ተከትሎ የማይንቀሳቀስና እኔ እምነት አለኝ ክርስቲያን ነኝ የሚል ሰው እሳት በብብቱ ታቅፎ እንደማይቃጠል የሚያስብ ማስተዋል የጎደለው ሰው እንጂ ቃሉን ተከትሎ የሚራመድ እውነተኛ ክርስቲያን እንዳልሆነ ሁላችንም ልንገነዘበው ይገባናል። በጉያው ሰዓትን የሚታቀፍ ልብሶቹስ የማይቃጠሉ ማን ነው? በፍም ላይ የሚሄድ እግሮቹስ የማይቃጠሉ ማን ነው? ምሳሌ ምዕራፍ 6 ከቁጥር 27 እስከ 28 አሁን ባነበብኩት የእግዚአብሔር ቃል ክፍል ውስጥ እንደምናየው ሰው በብብቱ እሳት ታቅፎ አልቀጠልም የሚል ከሆነ ከአይምሮ ውጪ መሆኑን መረዳት ብቻ ያስፈልገናል። በተመሳሳይ መንገድ በፍም ላይ እየተራመደ አልቀጠልም የሚል ሰው ከጤናማው የሰውነት አስተሳሰብና ከጤናማው የሰውነት አካል ውጪ የሆነ መሆን አለበት። ይህ ቫይረስ ብዙዎችን እየበከለ ነፍስ እያጠፋ ባለበት በአሁኑ ሰዓት እኔን ቫይረሱ አይጎዳኝም እኔ በእግዚአብሔር ተማመናለሁ እያሉ እግዚአብሔርን የሚፈታተኑና ሌሎችም እግዚአብሔርን ወደ መፈታተን እንዲነሳሱ ለማድረግ የሚጥሩ ሰዎችን መስማት ፍጻሜው መቃጠል እንደሚሆን በመገንዘብ ቅዱሳን ሁሉ ከእንዲህ አይነቱ እንቅስቃሴ ራሳችንን ልንጠብቅ ይገባናል። እንዲህ አይነቱ ለራሱና ለሌላው ሰው ግድ የሌለው ሰው ያለ ዕውቀት ሰዎችን ለአደጋ የሚያጋልጡ ንግግሮችን በመናገር ብዙዎችን ለቫይረሱ ሰለባነት የሚዳርግ በመሆኑ የክርስትናን እምነት የሚወክል አይደለም። ስለ ድርጊቱም በኃላፊነት ሊጠየቅ የሚገባው መሆኑን ልናሰምርበት ይገባል። በቫይረሱ የተጎዱትንና የቫይረሱን ስርጭት ለመከላከል የሚደረገውን ጥረት በማፋፋም ላይ ያሉትን ለመደገፍ እያንዳንዱ ሰው የድርሻውን ማበርከት የሚችል ሲሆን በመስኩ ላይ የተሰማሩት ባለሙያዎች የሰጡትን መመሪያ ተከትሎ የተለያዩ ድጋፎችን ማድረግ ይቻላል። ነገር ግን በአሁኑ ጊዜ ዋናው ድጋፍ ስርጭቱን ያስፋፋሉ ተብለው በአዋጅ ገደብ የተጣለባቸውን ማናቸውንም እንቅስቃሴዎች ከማድረግ ራስን መቆጠብ ነው። ከዚህም በላይ በተፈጠረው የእንቅስቃሴ መገደብ ምክንያት በመንፈሳዊ ህይወት ድርቅ ላለመመታት ቤተክርስቲያን ለአባላቶቿ የምታዘጋጃቸውን የኦንላይን የቤተክርስቲያን አገልግሎቶች በመጠቀም አብሮ በመጸለይ እርስ በርስ በመበረታታት እና እግዚአብሔርን ከያለንበት ቦታ ባንድ ልብ በጾምና በጸሎት ፊቱን በመፈለግ ይህንን የመከራ ጊዜ በጸጋው ጉልበት ልናልፈው የሚገባ መሆኑን በጌታ ፍቅር ያሳሰብኩ በጸሎታቸው አስቡን ማለት ወዳለሁ። ይህንን መልእክት በማስተላለፍ ከውቀት ጉድለት የተነሳ ከመመጣ ጥፋትና የኮሮና ቫይረስ ወረርሽኝ የሰው ነፍስ እንታደግ። እግዚአብሔር ይባርካችሁ ይተብቃችሁ። በጌታ ወንድማችሁ መጋቢት አደሰ ደረሰ ከሮም
ዓለም